የፋና ላምሮት ምዕራፍ 15 የሶስተኛ ሳምንት አምስት ተወዳዳሪዎቻችን በሁለት ዙር የተፈካከሩበትን ውድድር ውጤት ይዘን ተመልሰናል። ከውጤቱ በፊት ግን በየሳምንቱ በሀገር ባህል ልብስን በዘመናዊ መልኩ በመስራት እንደዚህ ሆስቶችን እኛን እንዲሁም ዳኞችንና ባንዶችን በየሳምንቱ ዝንጥ የምታደርገን ዲዛይነር ህይወት ጋሻው አቦጊዳ ፋሽን ቦሌ ዋርካ ታወር ሁለተኛ ፍሎር ላይ ተገኛለች። እዳችሁ እንደኛ ማማር መዘነጥ ትችላላችሁ እንላለን። የሰዓቱ አጋራችን ደግሞ ኖ ሪል ስቴት ነው። ከልብና መሰግናለን። በለቱ ባቀረቡት አቀራረብ ከፍተኛ ነጥብ ያመጡ ተወዳዳሪዎችን ውጤት በመግለጽ እንጀምራለን። ከፍተኛ ነጥብ ያመጡ ወደ ቀጣይ ዙር ያለፉ ተወዳዳሪዎቻችንን እንጠራለን። ዳኞቻችን በሁለተኛው ዙር የሰጡት ነጥብ አልተናገሩበት ማለት ነው። ብሩክ 9950፣ ብሌን 9950፣ አቤል 9950። የእናንተ የውድ ተመልካቾቻችን 20% 233 ነው። ከዳኞቻችን ከሁለቱም ዙር ነጥብ ጋር ሲደመር 59133 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ማድን በላይ ነው። እንኳን ደስ አለህ። እሺ፣ ከአራቱ ተወዳዳሪዎቻችን መካከል ደግሞ በዛሬው በሁለተኛው ዙር ላይ በቀረበው ስራ ዳኛ ብሩክና ዳኛ ብሌን በተመሳሳይ 9800 ነጥብ ከ10000 ሰጥተዋል። አቤል 9700 ሰጥቷል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58650 ሲሆን እናንተ ተመልካቾቻችን ደግሞ በ8222 የላካችሁት የ8222 20% 261 ነው። ከዳኞች ነጥብ ጋር አንድ ላይ ሲሰላ 58911 ይመጣል። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው 8 ተወዳዳሪዎች መካከል መቅደስ ዘውዱ መሆኗን አረጋግጣለች። በሁለተኛው ዙር ዳኞች ነጥብ አልተናገሩበት። ብሩክ 9900፣ ብሌን 9900፣ አቤል 9950 ነጥብ ሰጥቷል። እናንተ የውድ ተመልካቾቻችን 20% 152 ነው። ከዳኞቻችን ከሁለቱም ዙር ነጥብ ጋር ሲደመር 58902 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ኪሩቤል ጌታቸው እንኳን ደስ አለ። እሺ፣ የቀሩት ሁለቱም ተወዳዳሪዎች ከመጀመሪያው ዙር ይልቅ ሁለተኛው ዙር ላይ ያቀረባችሁት ስራ እለቱን የመጠነ ነው ተብለዋል። ያ እንዳለ ሆኖ ደግሞ ምናልባት ሙዚቃችሁንም አንዳችሁ ለአንዳችሁ ብትቀያየሩ መልካም ነበር የሚል አስተያየት ለሁለቱም ከዳኞች ሲሰጥ ሰምተናል። የመጣውን ውጤት ለማንኛውም ማሳወቃለሁኝ። በሁለተኛው ዙር ላይ ባቀረበው ስራ ብሩክ 9400፣ ብሌን 9750፣ አቤል 9650 ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 57850 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የኤስኤምኤስ ድምፅ 20% ጋር አንድ ላይ ሲሰላ 57995 መጥቷል። ይህንን ውጤት ያመጣ ተወዳዳሪ ፖስታጄ ላይ ነው የሚገኘው። ከዛሬው የፋና ላምሮት ምዕራፍ 13 የባለስልጣን ድምፃውያን ውድድር ለጊዜው ብትሰናበትም የአሸናፊነት ጉዞ ምንጊዜም ይቀጥላል፣ ፋናም አብሮ ይጓዛል። ከ6000 ብር ጋር ይላል። የ15ኛ ምዕራፍ የ3ኛ ሳምንት ተሰናባች ውጤት 57995 በማምጣት የተሰናበተው ተወዳዳሪ ጌታነ ጸጋይ ሆኗል። ያብስራ። በሁለተኛው ዙር ሶስቱም ዳኞች 9700 ነጥብ ነው የሰጡት። ከኤስኤምኤሱ ጋር አንድ ላይ ሲደመር 58356 በማምጣት ወደ ቀጣይ ዙር አልፋል። እንኳን ደስ አለሽ። እሺ፣ መልካም እድል። ያው ጌታነ ቅድም ውጤቱን ከማሳወቄ በፊት ያነሳሁት ነገር አለ። ሙዚቃ ብትቀያየሩ ኖሮ ሁለታችሁም ሞር ያንተ ወደ ባህል ይሄዳል ድምጽ የሚል ነገር ከዳኞች ሲነሳ ነበርና እንደው ለዛሬው ለመሰናበቴ ምክንያቱ ይሄ ነው የምትለው ነገር አለ? ምናልባት ሰበብ ሊመስል ይችላል። ላለፉት 4-3 ቀናት ሙሉ ለሙሉ ከቤት ሳልወጣ ነው የነበረው ማለት ነው። ሰበብ ሊመስል ይችላል። ግን የዕለት ፐርፎርማንስ ስለሆነ በዕለት የሚታየው ስለሆነ ዳኞች የሚታየው ደስ ብሎኛል። በውጤቱ አልተከፈውም ጥሩ ነበር። አይዞ፣ እግዚአብሔር ጨርሶ ይማር። እሺ፣
መልካም እድል እናመሰግናለን ጌታነ በየድክበት ሁሉ መልካም ነገር ይግጠም ብለናል ውድ ተመልካቾቻችን የምዕራፍ 15 ሶስተኛ ሳምንት እስካሁን የተከታተላችሁትን ይመስል ነበር አራቱ ተወዳዳሪዎቻችን የሁለቱ ምድብ ተወዳዳሪዎች ወደ አንድ መተው ወደሚወዳደሩበትና ከፍተኛ ፉክክር ወደሚደረግበት ሳምንት ማለፋቸውን አረጋግጧል የሚቀጥለው ሳምንትም በተመሳሳይ አምስቱ ተወዳዳሪዎቻችን ወደ አንድ ምድብ ለመምጣት ፉክክራቸውን ያደርጋሉ ዛሬ ያለፉትን ተወዳዳሪዎች እንኳን ደስ አላችሁ ማለት እንወዳለን እንግዲህ ፋና ለምሮት ውድድር ሁሌም ሰበብ የሚፈልግ ጉዳይ አይደለም መታመም ሌላም ነገር ሚገልጾ ነገር አይደለም ምክንያቱም ያንዳንዱን ቀን የፍጻሜን ያህል ተወዳዳሪዎች ተዘጋጅታችሁ እንድትመጡ ይጠበቅባችኋል ያው ጌታነ ለዛሬው መሰናበት ያበቃኝ አቅምና ችሎታዬ ሳይሆን ለአራት ቀን ያህል ከቤት አልወጣሁም ህመም ላይ ነበርኩ ብሏል ያው ህመም ደግሞ ምክንያት አይሆንም የለተቀራረብ የኮንዲሽን ጉዳይ እንደመሆኑ ለምትመጡ ተወዳዳሪዎች ሁሉ ራሳችሁን ጠብቃችሁ ተዘጋጅታችሁ እንድትመጡ እኛም ደግሞ ምክራችንን እንለግሳለን አዎ አንዳንዴ ከአቅም በላይ የሆነ ነገር ሲገጥም ከዚህ በፊት በራሄል ታሬሳ እናስተውሳለን አንዳንድ ጊዜ ድንቅ ብቃትና አቅም ይሆናቸው በተመሳሳይ ህመም ሊገጥም ይችላል ግን ህመም ደግሞ ሁሉ ጊዜ ተከላክለሽም ብቻ እምትቆጣጠሪው አይደለም ግን በአቅማችሁና በምትችሉት መጠን ራሳችሁን ጠብቁ እንላለን ከዚያ ያለፈው እናንተ አይደለም መድረክ ላይ የምታሳዩት ብቃት ነው ለማንኛውም አዳና ረጋና ምህረት ዮሴፍ ከቀጥታ ስርጭት ባለሙያዎች ጋር ከእናንተ ጋር ቆየን ዳኞቻችን የሳምንት ሰይበለን ብለናል በያላችሁበት ውድ ተመልካቾቻችን ሰላም ያገናኘን ቸር ሰንብቱ